ردالونا كمكيلانشو بيلالات أدرغو ألفين أمت على What is this? Spider Game very huge It's huge ويني كفت أمت أمنا مفراوني إيكو كاميرا لأستا وكم همامين ماري رجال ليال ላለፉት ወራት የተለያየ ዓለም ዞሬ የተለያየ ቪዲዮዎችን አዘጋጀቼ ወደ ኢትዮጵያ ስመለስ በጓደኞቼ አማካኝነት ቤት ገዝቼ ነበር ምን ይሄን የመሰለ ቤት ገዝተንለት ዝም ብሎ መሰስ ብሎ ሊገባ ነው እና ለምቆፍና እንደብቅበት የት ትራቭል ይደላል ለም አንዱ ሀገር አንደብቅበት ለምን እዚህ አንደብቅበት ይሄ ውሃ ነው ሰማያዊ እንዳለ ውሃ ነው እና እጅ እንደረጠበ ነው ማለት ነው አዎ እዛ አራክት እንደዛ ታውስ ብቻ አሁን ይሄን እንደብቅበት ለምን እዚህ እንደብቅበት ሲሼል አዎ ሲሼል ውስጥ ማይ አይላንድ ይባላል ከሱ ደግሞ እንዴት እንደሚሄድ አናቀም ለዲጋ አይላንድ ይባላል ለምን እዛ ጋር እንደብቅበት ለዲጋ ላይ ሰው ይኖርበታል ጂኑ ማይ ቦታውንና የቤቱን አጠቃላይ ሁኔታ በቪዲዮ ኮል አሳይተውኝ ስለነበር በአካል የገዛሁትን ቤት ለማየት እጅግ በጣም ጓጉቼ ነበር የመጣሁት ከዚያ ምንሆነ አትሉኝ በነገራችን ላይ መጀመሪያ መሄድ የምፈልገው ወደ ቤቴ ነው አዎ ቤት ነው እሺ እንዴ Seychelles, le dig de cette là. ኡልፌ ወደሚገኝበት ምስራቅ አፍሪካዊቷ ሲሼልስ ደሴቶች አመራው ሲሼልስ ደሴት በነገራችን ላይ 105 ደሴቶች አሏት ከ105 ደሴቷ መካከል ልዲግ ደሴት ላይ ነው የኔ ኡልፌ ተቀመጠው ለክ አውሮፕላናችን ሲሼልስ አውሮፕላን ማረፊያ እንዳረፈ ያለነው ማሄ የተባለው ደሴት ላይ ነው እንግዲህ ካሉት 105 ደሴቶች መካከል ወደ አንዱና ልዲግ ወደ ተባለው ደሴት ማምራት አለብኝ የት እንደሆነ ይሄ ልዲግ ፍጹም ማውቀው መረጃ የለኝም ለመሆኑ ይሄ ልዲግ አይላንድ የት ነው መጀመሪያ የጠየኩት እኚህን የታክሲ ድራይቨር ነበር We are right here yeah? Seychelles Mahé Island yes. right yeah right so where is Ladig Island Ladig Ladig yes it's from here that one oh is that you don't see on this map oh it's too small too small yes oh it's my too god too small on this one how long far from here only here 1 hour 1 hour by boat by boat I have no choice yes. this you look for one day to go one day yes you go morning uh-huh and you get return back afternoon oh okay yes. thank you so much you're welcome በድጋሚ እንኳን ደህና መጣችሁ ሊንዳ እባላለሁ ፊሶን ሪል ስቴት የሽያጭ አማካሪ ነኝ ስለ ፊሶን ከማውራታችን በፊት ስለ ዛብሎን ትሬዲንግ ምናልባት ዛብሎን ሲባል ሰምታችሁ የምታውቁ ከሆነ የአፖሎ ጎማ ብቸኛ አስመጪ ድርጅት ነው ኢምፖርት ኤክስፖርት ስራ ላይ ነው ከዚህ ቀደም የተሰማራ ነው ላለፉት 18 ዓመታት በዚህ ስራ ላይ ቆይተናል ኢምፖርት ኤክስፖርት ስራ ላይ ማለት ነው ዛብሎን ትሬዲንግ ማለት የፊሶን ሪል ስቴት እህት ኩባንያ ነው አፖሎ ጎማ በምስራቅ አፍሪካ በብቸኝነት ወደ ሀገር ውስጥ የምናስገባ ድርጅቶች ነን ላለፉት ተከታታይ ዓመታትም በዛብሎን ትሬዲንግም በፊሶንም ከፍተኛ አዋርዶችን ወስደናል በተለይ ደግሞ ከፍተኛ ግብር ከፋይ በመባል ብዙ ሽልማቶችን ወስደናል አሁን ነው ፊሶን በሚል ስም ወደ ሪል ስቴት ሴክተሩ የገባነው እንግዲህ ወደዚህ ሴክተር ስንገባ ያው ሪሰርች ሰርተን ምናልባት እናንተም ኤክስፒሪንስ ሊኖራችሁ ይችላል ብዬ አስባለሁ እንደ ሪል ስቴት እንደ ሀገርም ያለብን ትልቅ ክፍተቶች አሉ ትረስት ኢሹ ይነሳል ዴሊቨሪ ታይም ማለት ነው በተጨማሪ ደግሞ ያው ኳሊቲ ነገሮች ይኖራሉ እነዚህ ነገሮች ሶልቭ ከማድረግ አንፃር በራሳችን አቅም ነው ገንብተን ሽያጭ ላይ ይዘን የወጣ ነው ማለት ነው አሁን ላይ ሳይታችን ያለው አያት አካባቢ ነው ምናልባት የምታውቁት ከሆነ ልዲግ የሚባለው ደሴት ላይ ነው የኔ ቁልፍ ያለው ስለዚህ ልዲግ ደግሞ አሁን ያለውበት
ማሂ አይላንድ ይባላል ወይ ማሂ ደሴት ነው የሚባለው ማሂ ደሴት ትልቁ ደሴት ነው ከሲሸልስ ደሴቶች ኤርፖርቱ ነው የሚገኘው እዚህ ነው ለዲግ ለመሄድ ደግሞ 1 ሰዓት በላይ ይፈጃል በመርከብ ማለት ነው ስለዚህ አሁን ከማሂ ወደ ፖርቱ ይሄድ ነው ፖርቱጋ ሄጄ መርከብ ይዛለው መርከብ ይዤ ወደ ለዲግ አይላንድ እሻገራለሁ ማለት ነው እንግዲህ አብራችሁን ቆዩ ድራይቨር የሚወስድ መርጫለሁ እንግዲህ አብረን የነበረው ቀድም አጣጫው ሲያሳየኝ የነበረው ማለት ነው አብራችሁን ቆዩ ቁልፌንስ ካገኝ አብረን ነን ለጓደኛችን ነው የምገዛውና ቁጭ ነው ወጣው ኦኬ ገዝተን ተበቀው ብለን ጥሩ ቤተሰብ አለው ቤተሰብ አለው ኦኬ ለመኖር ነው ስለ ኢንቨስትመንት ነው ያሰባው ለመኖር ነው ያጣው አሁን ላይ ባለ 3 መኝታ አፓርትመንት ጠቅላላው ካሬው 141.67 ቶታሉ ማለት ነው ፍሎር ኤሪያው ደግሞ 127 ሜትር ስኩዌር ነው አጠቃላይ ፍሎር ፕላኑ ይሄ ነው የሚመስለው 3 ቤድሩሞች አሉ 2 ባዝሩም አለው ተጨማሪ ደግሞ የሰራተኛ ክፍል አለ ሶ እንደ 4 ቤድሩም ማለት ይቻላል ማለት ሊቪንግ ኤሪያችን ነው እነዚህ 2 ቤድሩሞች ናቸው ማስተር ቤድሩም ዊዝ ባዝሩም ይኖራል ሰፋ ያለ ኮሪደር ይኖራል ማለት ነው አጠቃላይ ባንድ ወለል ላይ አራት አቧራ ነው የሚኖረው ሁለቱ ኢስት እና ዌስት ነው የሚሆኑት የጧት ፀሐይና የማታ ፀሐይ ማለት ነው እና ሳይድ ሳይድ ስለሚይዙ ያንዳንዱ ቤት ቆንጆ የኔት ፈጥሮ ብርሃን ያገኛሉ ምንም አይነት የጨለማ ያገኛቸው ማለት ነው ፕላስ ደግሞ እዚህ ጋር ዲዛይኑን አይታችሁት ከሆነ ብሎኩ ወጣ ገባይ ማለት ባህር ያለ ምንም አይነት ጨለማ እንዳያገኛቸው ቆንጆ የኔት ፈጥሮ ብርሃን እንዲያገኝ ተደርጎ ነው የተሰራው ማለት ነው ሳይታችን አከባቢ ያው ሬዚደንሻል አከባቢ ነው ኤኒ ፋሲሊቲዎች አሉ በ1 ኪሎ ሜትር ራዲየስ ውስጥ የሞሎችን ሱፐርማርኬት የትኛውም አይነት የእምነት ተቋማትን ማግኘት ይችላል በትምህርት ደረጃ ራሱ ኢንተርናሽናል ስኩሎች ይኖራሉ ማለት ነው አፓርትመንት ባለ 3 መኝታ ባለ 2 ባለ 1 መኝታ ያው እየሸጥን ነው የምንገኘው በሲሸልስ ቁልፌን ፍለጋ ስዳከር ካየዋቸው ነገሮችና ቀልቤን ከሳቡት መካከል አንዱ ቀረፋ ነው አዲስ አበባ በውድ የመንገዛት ቀረፋ እዚህ ሲሸልስ ውስጥ በየጫካው እዚህም እዚያም በወፎች አማካኝነት የሚበቀል እንደሆነ በነግራችሁ ወቸው ጉድ አትሉ ይህንን በተለይም ደግሞ በቁልፌ ፍለጋ የረዱኝን ሹፌር ስጠይቃቸው ወረዳሉና ከመኪላቸው ቢላ ላጥ አድርገው ከቀረፋ ዛፉ ላይ የተወሰነውን ልጥ በመቁረጥ እንዳሸተው ጋበዙኝ ቀረፋ በመላው ሲሸልስ አይላንዶች ላይ በስፋት እንደሚገኝና ቀረፋ ለነሱ ምናቸውም እንዳልሆነና እዚህም እዚያም የሚያገኙት እንደሆነ ሲነግሩኝ አዲስ አበባ በውድ እንደምትሸጥ ስነግራቸው ከራሳቸው ሀገር ጋር አነጻጽረው ነው መሰለኝ በጣም ተገረሙ እዚህ ስቀባጥርና ስፈዝ ቁልፌን የማግኛ ቀኑ እየረዘመብኝ ነው ወደ ቁልፌ ፍለጋ ምን እንደተፈጠረ አታምኑም በህንድ ውቅያኖስ ላይ ከማሂ ደሴት ወደ ለዲግ ደሴት እየተሻገረን ይያለ ከፍተኛ የሆነ ማዕበል ተነሳ ነገር ግን ያንን ማዕበል ተቋቁሜ ለማለፍ እየሞከርኩ ነው ግን በጣም በጣም አስፈሪ ነበር የኔ አፓርትመንት ስገዙ በውስጡ ኢንክሉድ የሚያደርጉት ነገሮች ደግሞ አሉ። አንደኛ ኤሊቬተር ሁለት ሊፍት ነው ያደረግነው። አንደኛው እንኳን ቢበላሽ ኢንኬስ ሁለት አንደኛው እንዳማራጭ በጠቀም ትችላላችሁ ማለት ነው። ሌላኛው ግራውንድ ወተር ወይ ቤከርስ መደር ውሃ ሁለት ቆፍረናል። ያው ከተማችን ውስጥ ያለውን የውሃ ችግር እናቀዋለን። በእርግጠኝነት እናንተ ጋር የችግር አለ ብዬ አስባለሁ። ትክክል። ያንን ሶልቭ ከማድረግ አንፃር ምንድነው ያደረግነው የቤከርስ መደር አንሊሚትድ የሆነ ውሃ ቆፍረናል። ተጨማሪ መንግስት የሚሰጠን አንድ ላይን አለ። ፕላስ ደግሞ ከ30000 ሊትር በላይ የሚይዝ ሴፍቲ ታንከር ከላይ እናስቀምጣለን። ስለዚህ 3 ላይን ወደ አፓርትመንቶቹ ይገባል። ምንም አይነት የውሃ ችግር እዚህ አፓርትመንት ውስጥ አይኖርም ማለት ነው። ሌላው ፓርኪንግ አንድ አንድ አሳይ እናደርግላችኋለን። ቀደም እንደነገርኳችሁ አፓርትመንቱ G+11 ነው። ከታች ደግሞ 3 ቤዝመንት ፓርኪንግ አለ። ስለዚህ በጣም ሰፊ የሆነ አቬለብል ስፔስ ስለሚኖር ከአንድ በላይ መኪና ያለው አባወራ ባለው ስፔስ መጠቀም ይችላል ማለት ነው። ሌላው በተጨማሪ ለአንድ አመት ዋስትና እንሰጣችኋለን። ይሄ ማለት አልሚው ራሱ ነው ገብቶ የሚያስተዳድር። ይሄ ሳይት ሴትል እስኪያደርግ ድረስ ውስጥ ለውስጥ ሜንቴናንስ እየሰጠን ማንኛውም ነገሮችን ፊክስ እያደረግን ለአንድ አመት ሙሉ ለሙሉ እናስተዳድራችኋለን ማለት ነው። 24 ሰዓት የሚሰራ ባካፕ ጀነሬተር ይኖራል። ቀደም እንደነገርኳችሁ ሁለት ሊፍት አለ። ያንን ማንቀሳቀስ የሚችል ስታንድ ባይ የሆነ 24 ሰዓት የሚሰራ ጀነሬተር እንገጥምላችኋለን ማለት ነው። ባይ ዘ ዌይ ትራንስፎርመር የማብራት ስራዎችን አብዛኛውን ስራ ጨርሰናል። ብዙ ጊዜ የማብራትና የውሃ ችግር ሪል ስቴት ላይ ወደ ኋላ የመቅረት ነገር አለ። ቤቶችን ተረክባችሁ ቶሎ ያ ነገር ያለ ማግኘት ነገር አለ። ይሄንን ቀድመን ነው የጨረስነው። ትራንስፎርመሮችን ሁሉንም ነገር ፔመንቶችን ጨርሰን እጃችን ላይ ገብተዋል ማለት ነው። ሌላው ጋርቤጅ ሹተር እዛው ዌስቴጅ ምታረጉበት መንገድ አለ ከሊፍቱ አጠገብ ነው ያደረግነው። ስለዚህ በሊፍት ይዞ ቆሻሻ መውረድ አይኖርም ማለት ነው። በተጨማሪ ከላይ ቶፕ ቴራስ ይኖራል። በእያንዳንዱ ብሎክ ላይ በቂ የሆነ
ሰፊ የሆነ ቴራስ ይኖራል ፕሮግራም ለማዘጋጀት ለበርዝዴይ ለቲንግ ማይ ፕሮግራም የሚሆን ሰፊ ቴራስ ይኖራል ከግቢ ሴኩሪቲውን የጠበቀ ባይዲንም ይገባው ባይዲንም ይወጣው በተጨማሪ በየፍሎሩ ላይ ካሜራ ይኖራል ማለት ነው እናልባት እዚህ ላይ ጥያቄ ካላችሁ ማሳት ይቻላል ቴፉን ወደነዋል ግን ዋጋው ስለ ዋጋው እና ያከፋፈሉን ሂደት ጥሩ ብዙ ደንበኞቻችን ቢሮአችን መጥተው መረጃ ከሰሙ በኋላ በጣም ይደነቁበት ዋጋችን ነው ለዲግ ደሴት ላይ ከደረስኩ በኋላ ለዲግ ደሴት መድረሴን ለጓደኞቼ ስነግራቸው በለዲግ ደሴት አሁን በመገኝበት በተቃራኒ አቅጣጫ ባለው የውሃ ዳርቻ ላይ ቁልፌን እንዳስቀመጡት ነገሩኝ ስለዚህ ተመልከቱት ከፊት ለፊት ያለውን ይህንን ተራራ ወጥቼ መውረድ አለብኝ በዚያ ጫፍ ለመድረስ ከባድ ነበር ግን ታገልኩት I'm tired. Okay, take your time. Take your time. Okay. How long far from here? We don't even start. Huh? We don't even start. Not even a half. Okay. Ulfin? አመጣለ ያስከፈለኝ ነው አጋ ከፊይ አሁን ለዲግ አይላንድ ላይ ነው ያለሁት ተራራውን እየወጣው ነው አይታችኋል? አጣፍጡ ኩልፌን አይታችኋል? ኩልፌ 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 ኡልፌ ካለው ጠቅላላ ማርኬት በጣም ፌር የሆነ ፕራይስ ነው ይዘን የገባ ነው በርግጥ የመጀመሪያ ነው ይሄ ሳይታችን ሶ ብራንዳችንን ፕሮሞት እያደረግን ነው እዚህ ጋር ያለ ነው ሶ ማርኬቱን ፔኔትሬት ለማድረግ በጣም ዝቅ ያለ ዋጋ ነው ይዘን የገባ ነው ፉል ፊኒሽድ የሆነ አፓርትመንት ዛሬ ላይ 3 ቤድሩም አፓርትመንት $212,505 ነው እየሸጠን ያለ ነው ይሄ በለቱ ባለው ኤክስቼንጅ ሬት ነው የሚሰራው ለምሳሌ በዛሬ ሬት ብንሰራው ጠቅላላ የቤቱ ዋጋ 11,921,062 ብር ይሆናል ማለት ነው ያነገርኳችሁ ነገር 100% ፉሊ ፊኒሽድ ነው ምናደርገው ኪችን ካቢኔት ይኖራል ቁም ሳጥን ይኖራል ሁሉ ነገር ያለቀለት ነው የሚሆነው ፕላስ ደግሞ ቫት እና ሊዝን ኢንክሉድ ያደረገው ዋጋ እዚህ ላይ ተጨማሪ ያዘጋጀናቸው ፈሮች አሉ What is this? Spider. Is this spider? Yeah, they came like size of my hand. It came very huge. It's huge. Yeah, but it's a small one. It's very young this one. It's not dangerous? No bite, no poison. Oh, okay. It came very huge, like size of my hand. And the spider? Ulfin Aita? What? Dithi Amrad. ቤቴ ለማየት ጓጉቻለሁ ኔቸርም ያዩ ንጉስ ወይኔ ከፍታ በጣም ነው የምፈራው ነይ ወይ በኢየሱስ እንዲ ያዘታይ እኮ ካሜራ ላይ አስተውቅም ህመሜን ማር ይረዳልኛል ወይ this side yeah we took him down to the wall okay አንተ ማመን አለብህ ቆመ this side በል አዎ hold the rock uh-huh and then came here for you to hold the tree and use the bike
አንቺ ያስ ሰበር እንዲሆን ነው በኢየሱስ ስ ከዚህ በላይ በቁምጣ መጓዝ መቻል አይመስለኝም። ስለዚህ ሱሪ መቀየር አለብህ ነው ያለኝ። ምናልባት ሌሎች እሶች ካሉ ስለዚህ ይቀየራል። ያ እዚህ ላይ 100% እየከፈሉ ላሉ ደንበኞቻችን ተጨማሪ የ10% ዲስካውንት እየሰጠን ነው ያለን። ተጨማሪ ዲስካውንት አለ። እሱን እየሰጠን ነው የምንገኘው። ይሄ ማለት ቅድም ያሳያችሁ ዋጋ 11.9 ላይ -10% ሲሆን ጠቅላላ የቤት ዋጋ የሚሆነው 10,728,956 ብር ነው ማለት ነው። ይሄን በካሬ ኦልሞስት ሲሰሩት ቅድም በነገርኳችሁ ካሬ መሰረት ወደ 80,000 ብር ነው በካሬ የሚመጣው። ተማሪ ፌር የሆነ ዋጋ ይዘን ነው እንደነገርኳችሁ። ፕላስ ደግሞ በፔመንት ስኬጁል መሰረት እንሂድ ለሚል ሰው ደግሞ ቆንጆ የሆነ ካፈል ስራ ተዘጋጅተናል። ቅድሚያ አድቫንስ ክፍያ ኤክስፔክት ምናደርገው 30% ነው አግሪመንት ላይ ያዘጋጀነው። የስድስት ዙር ክፍያ ነው የሚኖረው። መጀመሪያ 30%ቱን ስትከፍሉ ተጨማሪ ደግሞ ቅድም የነገርኳችሁ ዋጋ ላይ 5% ቅናሽ ይኖረዋል ማለት ነው። ይሄ ማለት ከ11.9 ላይ 5% ስንቀንስ 11,325,009 ብር ይሆናል ማለት ነው። የዚህ 30% ነው ፈራራሙት ማለት ነው። 3,397,502 ብር ከ95 ሳንቲም። ይሄን ቅድሚያ ክፍያ ከከፈላችሁ በኋላ ቀጣይ ክፍያ የሚሆነው ከ5 ወር ተኩል በኋላ ነው ማለት ነው። ከዚህ በኋላ ያለው ፔመንት ስኬጁል ያው ፍሌክሲብል ለምናደርግላችሁ ጫና እናደርግምኛ፣ ግን በእያንዳንዱ ክፍያ ተርም ውስጥ የ5 ወር ተኩል ጋፕ ይኖረው 15% እየከፈላችሁ ትሄዳላችሁ። ይሄ ማለት የዚህን ግማሽ ወደ 1.7 አካባቢ ማለት ነው የሚሆነው። በስድስት ዙር መጨረሻ ላይ 10% ትከፍሉና ካርታና ቁልፍ ተረከባላችሁ ማለት ነው። ይሄ አማራጭ ያዝ ነው የፔመንት ስኬጁል ነው። እርግጥ አሁን ሳይቱ ያለበት ፕሮግረስ ከ80% በላይ ጨርሰናል። ይሄ ማለት ፊኒሺንግ ላይ ያሉ ብሎኮች አሉ፣ ፕላስ ደግሞ የቻክና የውጪ ልስን እየተሰራላችሁ ያሉ ብሎኮች አሉ። ተራራውን ወጥቼ የባህሩ ዳርቻ ስደርስ ያፈዛል ነምላችሁ። እንዴት አባቱ ነው የሚያምረው! ያውዳ ገኘሁት እየመጣው ነው።
ውሃው የውሃው ዳርቻ ቤቴን ለማየት ባልጓጓ ኖሮ አይ ዊሽ ይህንን ተፈጥሮ ለጥቂት ቀናት እዛው ቆይቼ ኤንጆይ ባረገው ነገር ግን ከዚህ ደሴት በላይ ያማረው ቤት ይጠብቀኛልና ዳይ ወደ ኢትዮጵያ ስራው አግሬሲቭ እየተሰራ ያለው የገንባታው ፕሮግረስ በጣም ባጭር ጊዜ ውስጥ ነው እዚህ ደረጃ ውስጥ የደረሰው ያ የሆነበት ሪዝን ያው አንደኛ ቀድም ሜንሽን እንዳረኩላችሁ ፋይናንሻል ፍሪደም አለው ድርጅቱ ምንም አይነት የኮንዲሽን አይት መንገዶችን የሰውን ገዘብ ተጠቀን አይደለም እየሰራን ያለ ነው ሙሉ ለሙሉ በራሳችን ዴቨሎፕ ያደረግን ያለ ነው ማለት ነውና ኦልሞስት ፊኒሺንግ ላይ ነው የደረሱት አድቨንቸር ወዳለሁ በጣም ግን ትንሽ ከበደች